የፍቅር ክሊኒክ ተመልሰናል አድማጮቻችን አሁን ደግሞ የፍቅር ክሊኒኩ የሚከፈትበት ሰዓት ላይ ነው ያለነው የዶክተር ያለ ኬዝ ቅድም አስተዋውቀናል ፌስቡክም ላይ ተለጥፏል ስለዚህ ለሱ መፍቴ በመስጠት ነው ህክምናችን የሚጀምረው በጣም ጥሩ እንኳን ደህና መጣሽ አንዳንድ አድማጮችን ስጋት ገብቷቸው ነበር እንዴ እንዴ ቀዳሜ ነው አልተባለም እንዴ ቀጠሮ አሁን ወጣ ሄደች ወይ ወደ ሀብታሙ የሚል ስጋት ነበረባቸው አለች እሺ ስለዚህ የዶክተር ያለ ኬዙን እናንሳውና አዎ የተሰጡት ህክምናዎች አይተን ከዛ በኋላ ወደ ፍቅር ክሊኒኩ በቀጥታ እንግባ እንችላለን ብዙ አድማጮች የፍቅር ክሊኒኩ እየተጎዳ ነው የሚልም ቅሬታ ስላለባቸው በቀጥታ እዚያና ባክናው አዎ ግን አንድ ያስተውሰን ጉዳዩ የዶክተር ያለህ ላይ ምንድነው ፖስት የተደረገው ሃይ EthiopikaLink የሁለተኛ አመት የዩኒቨርሲቲ ተማሪ ነኝ ከፍቅረኛዬ ጋር የተዋወቅነው ሃይ ስኩል እያለን ነው ከዩኒቨርሲቲ እስከመረቅ ድረስ ከመሳሳም አልቻልኩት ምን ኬዝ እሺ አንዴ ከላይ ጀምሮ ሃይ EthiopikaLink የሁለተኛ አመት የዩኒቨርሲቲ ተማሪ ነኝ ከፍቅረኛዬ ጋር የተዋወቅነው ሃይ ስኩል እያለን ነው ከዩኒቨርሲቲ እስከመረቅ ድረስ ከመሳሳም ያለፈ ነገር ምንም ማድረግ አልፈልግም ብየው ተስማምቶ እየተበቀኝ ነው ነገር ግን ከመጠን ያለፈ ትግስቱ ከመሰማቸው አንዳንድ የወንድ ባህሪያት ጋር አልሄድ ብሎኝ መጠራጠር ጀመርኩኝና ጥርጣሬው አላስተኛ ብሎኛል ትምርቴ ላይም ችግር እየፈጠረብኝ ነው በነገራችን ላይ እሱ ለንግድ ውጪ መላለሳል አዲስ አበባ ሲሆን ብዙ ጊዜ ናይት ክለብ ይወጣል ምን ትመክሩኛላችሁ ቲማ ምን አሉ አድማጮቻችን በጣም ብዙ ሰዎች ነው ህክምና የሰጡበት እሺ ያዝናናሉ በብዛት ግን ምናልባት ለሚዲያ ስለማይሆኑ አናቀርባቸውም አንዳንዶቹን ግን እናነሳቸዋለን ወይ ብዙ ላይክ ያገኙትን ማለት ነው የሚፈልግ ሰው እዛው ፌስቡክ ገብቶ ማየት ይችላል አዎ ፎጋሪው ባላገር የሚባል አድማጫችን ዮዲት ጉዲት ነሽ ከብቶችም በረት እንዳይወሉ በበረትም እንዳይወጡ አለቻሉ የኔን ማይንካ የሌላም አይቅመስ አሜሪካን በኢራን ላይ እንኳን እንደዚህ አይነት ማቀብ አልጣለችም ብሎ ኮሜንት አድርጎ 135 ላይ ካግኝቷል እሺ ሌላው ዝናው ተመስገን ሰው ማመን ለፈጣሪ አደራ ሰጥቶ ነው የእውነት የምትዋደዱ ግን አይመስለኝም አንቺ ብሩን እንጂ አንቺ ብሩን እሱ ደግሞ ድንግልናሽ መሰለኝ ቁማሩ ማን ያሸንፍ ይሆን ፈጣሪ ነው የሚያቀው ብሎ እሱም 92 ላይ ካግኝቷል ሌላ ፍቅር ታደሰ ቀላል ጉዳይ ዘሽ ነው የመጣሹ ብላለች እዚህ ድረስ ከመትመጪ ተከትለሽ ናይት ክለብ ሄደሽ ካልደፈረሰ አይጠራም ብዬ ነው ብለሽ በደንብ ለምን አትጨብጩ እዛ ያለው ነገር ለማጣራት ማለት ነው ትግስቱን እየተፈታተንሽ ነው ማለት ነው ያሉም ሰዎች አሉ ምንድነው የምትፈልጊው እሱ ታማኝ ሆነ ብለሽ ነው ወይ ወደ ክሊኒክ መትመጪው ላንቺ ብሎ ገዳም ቢገባ ምን ልት ይሁን ያለም አለ እንደዚህ ብቻ ያላችሁ ሐሳብ ግን ወደሱ ነው እንደውም አድማጮቻችን ያደሉት እሷን ትንሽ ያካብድሽ ነው አይነት ነገር ማለት ነው እሱ እንደውም ጥሩ ነው ስካውን እየተበቀሽ ያለው ጥሩ ነው እየመጣ ያለውና አንቺ ጋር ያለው ነገር ነው አንዳንዶቹ ደግሞ ለምን የሚፈልገው ነገር አታድርጊም እና ከዛ በኋላ ለጣቲን አትገላገይ አዎ በጣም ያካብድሽ ነው የሚሉም አሉ ሌሎችም ደግሞ በጣም ጥሩ ነገር ነው ያረክሽ ያለሽው ትምርትሽም ላይ ትኩረት አድርጊም ያሉም አሉ ግን ያለው ነገር ታማኝነቱን አክብሪለት ወይም ታግ ሶሻል ስለዚህ ትግስቱን ማክበር አለብሽ የሚል ሐሳብ እና ያላችሁ አርማጮቻችን እናንተ ምን ትላላችሁ ዮኒ ነው ቀደም አይ ግልጽ አልሆነልኝ ነገር አለ ልክ ከኮሌጅ ከጨረሱ በኋላ ሊጋቡ ነው ማለት ምንድነው የሆነ ከጋብቻ በፊት አናደርግም አንድ ነገር ነው አዎ ከኮሌጅ እስክመረቅ ድረስ አላደርግም የሚለው ነገር ነው ያልገባኝ ኦኬ ዩኒቨርሲቲ ስክቸርስ ድረስ የተጠበቀች መሰለኝ ይጋቡናል ወይ ሊጋቡ ይችላሉ ወይ ሊጋቡ ይሆናል እንጂ ወይም ደግሞ እሷ በቃ ትምርቷ ላይ ለማተኮር ፈልጋ ይሆናል
ምን ያገናኘዋል ማለት የትምርት ትኩረት ይቀንሳል ሚል እስካሁን ሰምቻለሁ። በጣም አንተ አሁን የት በደ አሁን PhD ሲዝ ነበር እንዴ ነገር ሰምቻለሁ ጊዜው ባጠፋ እዛ ላይ ባትገባ ኖሮ አይ የፍቅር ግንኙነት አንድ ጉዳይ ነው። አሁን አሁን ኮሷ ፍቅር ውስጥ ነው ያለችው እኮ ፍቅረኛ አላት። አሁን ግን እቺኛ ለብቻ እቺ አናደርግም ያለቻት ነገር በምን አይነት ስሌት የትምርትን ጉዳይ እንደምታሰናክል አልገባኝም። ምን አለበት እቺ ልጅ ሚክራ 00 ሆና በትቆይ ልጅ ትምርቷ እስክትጨርስ ድረስ አንተ ሞን ትችላለች ማንንም እኮ የከለከለ የለም ከፈለገች። አይ ምክንያቱ ግልጽ ስላልሆነ ነው እሱም እንግዲህ እንዴት እንዳልጠየቃት እንግዲህ አላውቅም። ይሄንን ግን እስከትዳር ከሆነ ያስኬዳል ወይም ያው ለነገሩ ምርጫዋ ነው እንግዲህ ሁለት አመትም አንድ አመትም ልትሰጠው ትችላለች እንዴ ብላ። ስለዚህ ከሰጠች ይሄንን አምና መቀበል አለባት። ማታምነው አይነት እንደዚህ አሁን ያለቻቸው ነገሮች ከሀገሩጭ የመውጣት ናይት ክለብ የመውጣት እነዚህ ምንም ጥያቄ የለውም እሱን እንደሚፈታተኑት ማለት ነው። ናይት ክለብ የሚወጣ ከሆነ ምናልባት መጠጥ ሊጠጣ ይችላል የመጠጣት እድሉ ስለሚጨምር ማለት ነው። እና ደግሞ ሴቶች የማግኘት እድሉም በዛው ቁጥር ሊጨምር ይችላል። ስለዚህ ሴቶች ናይት ክለብ ብዙ አሉ ማለት ነው። አው ዱሴቶች ውጭ ነው የሚያድሩት ማለት ነው ምን ለማለት ላው ይኖራሉ በጣም ብዙ አሉ ምንም ይሄ የሚያደባብቅ ነገር አይደለም። ስለዚህ ብቻ ያጋልጣል። ስለዚህ እንደዛ ከሆነ መጠርጠሯ ስህተት አይደለም። ስለዚህ ችግር ውስጥ ነው ያለችው። ስለዚህ አንደኛ ወይ አምና መቀበል አለባት። ይሄን ቅልፍ ያስተኛኝ የምትል ከሆነ ደግሞ ያው ካቋሟ መነቃነቅ አለባት ማለት ነው። በቃ ለምን ትጨነቃለች? በቃ አይ ከባድ ነው ለወንዶች ምንም ጥያቄ የለውም እኮ ይሄ አይደለም ይሄ ምን ከደው ነገር አይደለም እኮ። አይ ለምን ለወንድ ብቻ ለሴትም ከባድ ነው ለወንድም ከባድ ነው ግን ደግሞ ይሄ ያላማና ያለችበት ያለበት የህይወቱ ዘይቤ የበለጠ እንዲሳሳት ሊገፋፋው ይችላል። እና ስለዚህ ለምን ከሱ ጋር ለምን አታወራም? ከሱ ጋር ቁጭ ብለው ያወሩ ፍቅሬ ይሄ ናይት ክለብ ይቅርብ ናይት ክለብ ያሳስታል እንዲያውም ዮናስ አጎስ ሲል እንደሰማሁት ብዙ ሴቶች ናቸው አሉ ሚርመሰመሱት ናይት ክለብ አካባቢ እና እሺ ይቅርብ ብላ ትምከረው። ምንድነው ለምንድነው ናይት ክለብ የምትሄደው ልትሳት ትችላለህ ብላ ወይም እሱ ደግሞ በቃ ሊዝናና ይችላል ሙዚቃ ሰምቶ ተዝናንቶ ወደ ቤቱ የሚሄድም ሰው ሊሆን ይችላል እኮ። አዎ ሊሆን ይችላል ያው ከተደጋገመ ነው ከበዛ መቼስ አይታወቅም። ስለዚህ አይ እንደዛም ቢሆን ግን ምንም ከሴት ጋር ሳይነካኩም ተዝናንተው ጓደኝነቱን ብለው የሚወጡም ሰዎች ይኖራሉ። ምናልባት እሱም ከነዛ ምድብ ውስጥ ሊሆን ስለሚችል አዎ በደንብ ማውራት አለባቸው። አዎ እኮ እንደዛ ካመነችው በቃ ይሄንን ስጋት ውስጥ መግባት የለባትም። እንደዛ አይነት ሰው ከሆነ ገና ለገና እሷ ያልሰጠችው ነገር ስላለ የምትፈራው ነገር አለ ማለት ነው። ያም አንድ ተጽኖ አለው። እኮ እንደዛ ደግሞ ከሰጋች ለጊዜው የእንቅልፍ ክኒን እየዋጠች ሲተኛ እሺ ቢያማር አዎ ከዛ በኋላ ከሱ ጋር ቁጭ ብሎ ያወሩበት ጉዳዩ አዎ እና እስካሁን ድረስ እዚህ ድረስ መተናል። ከዚህ በኋላ ግን ትንሽ የመንሸራተት ነገር እየታየ ነው። ስለዚህ በጥልቅ ቢታደሱ እንደ አዲስ አዎ አዎ አንድ አመት ነው የቀራት ነው ሁለት አመት እኔ እንጃ የሁለተኛ አመት ነው ያለችው። አዎ እንግዲህ አንዳንዶቹ 3 ይማራሉ አንዳንዶቹ 4 5 የሚማሩም አሉ። አዎ ስለዚህ ቁጭ መፍትሄው ሁለቱም ማውራት አለባቸው። አዎ ከዛ መወሰን አለባት እና አቋሙን መቀየር ካለባትም ለመቀየር መዘጋጀት ነው። አንተ እንድትቀየር ነው በጣም የፈለከው ምንም ተጠቀመው ነገር አለ አሁን እሱ አቋሙን ብትቀየር አይ እንዳይለያዩ በሚል ነው እንጂ ምን አገባኝ። እሺ ስለዚህ የፍቅር ክሊኒኩ ይከፈት